ፋሲል ጣት ሰው ታደሰ ባላለሁኝ እንደምን ሰነበታችሁ ተመልካቾቻችን። ከዚህ በፊት ጳጉሜ 6 የኢትዮጵያ ቀን መቁጠሪያ ይማል ነው የተሰኘ መጽሐፍ አበርክቻለሁ። በተለይ የኢትዮጵያ ቀን መቁጠሪያና የግሪጎሪያንን እያነጻጸርኩ ማለት ነው የ68 ዓመታት መረጃ ከቀን መቁጠሪያው ላይ በመውሰድ ያን ተከትሎ እንደዚሁ በአዲስ አድማስ ጋዜጣ ላይ 2 ተከታታይ ተቃውሞዎች ተጽፈው እነሱም እንደዚሁ በተከታታይ ማፈራረስ ችያለሁ። አሁን ዛሬ ማቀርበው ያንኑ በተለይ ለአንባቢዎች እና እንደዚሁ የኢትዮጵያና አፍሪካ ህዳሴ ተቀላቅለው በመስራት ላይ ላሉ እንዲሁም ለሚመለከተው ሁሉ ለካስ ለዚህ ነበር ጳጉሜን ያላወቃት፣ ለካስ ለዚህ ነበር ጳጉሜን የዘለላት በሚል ርዕስ የሚከተለውን ጽሑፍ ለማቅረብ ነው። ለካስ ለዚህ ነበር ጳጉሜን ያላወቃት፣ ለካስ ለዚህ ነበር ጳጉሜን የዘለላት። መስከረም ሴፕቴምበር ከርሞ የማይሰብር፣ ጥቅምት ኦክቶበር የማይማታ አየር፣ ህዳር ኖቬምበር የማያሳድር ምድር፣ ታህሳስ ዲሴምበር ያልተሰራ ድንበር፣ ጥር ጃንዋሪ የማይጣጣር ፈሪ፣ የካቲት ፌብርዋሪ ሳይካተት ቀሪ፣ መጋቢት ማርች ሳይመገብ ሟች፣ ሚያዚያ ኤፕሪል የማይዝ የሚጥል፣ ግንቦት ሜ የሚክበው እምቧይ፣ ሰኔ ጁን ያላሰራ አእምሮን፣ ሐምሌ ጁላይ ለምለምን የማያይ፣ ነሐሴ ኦገስት የማያቀልጥ ብረት። ለካስ ለዚህ ነበር ጳጉሜን ያላወቃት፣ ለካስ ለዚህ ነበር ጳጉሜን የዘለላት። ቅዳሜ ዕለት ጥቅምት 17 2011 ዓ.ም ICT መንደር። አመሰግናለሁ።